የዛሬ እንግዳችን ህፃን መስዑድ ነስሮ መስዑድ ዳያስፖራነት እንዴት ይዟል? ዳያስፖራነት? ኮራ አይደለም ዳያስፖራ። What amazing! ግን ለምን ዳያስፖራዎች ኢዝ ወዝ ምናምን ያበዙት? ጨረርኩ። እዚህ ከመጣው በኋላ ለመልመድ የከበደ ነገር ምንድነው? አማርኛ ትንኝ በእንት ነው በፎቶ ያሳዩአቸው ስዕሉ ያለው ራሱ ግን ይመጣል ይመጣል እዚህ ሀገርስ ፓፓያ ስትል ማንጎ ይዘው ይመጣል ከመስዑድ ጋር በነገራችን ላይ እናቱ ፋጢም ዱባይ ሄዳ ነበር እንትን ወስጄው ነበር ሮለር ኮስተር የሚባል አለ እኔ አጫውም ስለው እሱ እንደጣ አቤ እኔ ጋር መስዑድ አጫውም የሚል ልጅ ያወጣ እሻቱ ይጫዋል ለሚል እጅ ያወጣ ቀራጸልኝ እሺ በደም ፋይናል ፈተና ሰሞኑን አለ ቀራጸልኝ በደም እሺ አባቴ እኔ አለ ምስክር ብዬ እናትህን ፋጤን ብጠራት ማለት ነው ትመሰክራለች አማ ነይ ናቁጭ በል ሜላት ነበረች የኔ ሚስት ያንተ እናት አንተ በሚስት ፊት ትጫዋለ የእሸቱን ትክክለኛ ድምፅ ያወቅኩት የዛ ነው እንድገም ነው አለ ምን ነው የቀረይ ቀረይ መምጣይን ታ ለምን ደወለልን ፈርተ ዱባይ አርቲፊሻል ዳይኖሰር ያለበት ጋር ስንገባ ለምን ፈራ ተቀላቅሎ የገባ ቢኖርስ የሆነ ነገር ልንገራችሁ ስጋ ስታዙ በየሆቴሉ እያያችሁ አሰዱ ያያ ስጋ ይሰጣሉ አረ ኢትዮጵያ ውስጥ እንደዚህ አይነት ነገር የለም ለጠብቀ ዘሳታ የዘሱ ዘሽ አራ ተው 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 የዛኔ ውስጥ ኦ ሲል ታሽ አትጩ መስዑድ ግን ምገርም ልጅ ነው እነ ሾንጥሽ ያ ሁሉ አጅበው ያ ሁሉ ዋጋ ከፍለው ፐርፌክት አይደል እንግሊሽ ላንጉጅ ኤክሰርሳይዝ ነው ኖ ኖ ሁላችሁ ምንን መስዑድ አኩቻ በሚል ገብታችሁ ሼር ኮፒኒንግ አርጉ ምኑን ዩቲዩብ ላይ እኔ ለቀኩት ቪዲዮ አለ ዩቲዩብ ከፈልከኝ ዩቲዩብ አልኩኝ ቲክቶክ እኔ ደሞ ወገሻ ሳትማር ዩቲዩብ የከፈትክ መስሎኝ በጣም ሊደብረኝ ነበር ይሄው ምታያቸው እንደዚህ ባልብሳቸው የሚያምር ፍቅራቸው ይሄው ለነዚህ ማለት የወገሻ ሁለተኛ ዙር ተማሪዎች ናቸው ሁላችሁም ወደዚህ አዳራሽ ስትመጡ ቁጥር ተሰጥቷችኋል? አዎ መስዑድ እጣ ታወጣለ እዚህ ያሉት የወጌሻው 89 91 ይወጣነው አረለስ አረለስ እዚህ ያሉት የወጌሻው ሁለተኛ ዙር ተማሪዎች ናቸው ሁሉም ሀገር የሚጠግኑ የገባቸው ዩቲዩበሮች ናቸው እጣ ያወጣለት ሰው ዛሬ ባለበት ሆኖ የዩቲዩብ ቻናሉን ያስተዋውቃል ተመልካቾቻችን በዶንኪ ዩቲዩብ ስም በኔ ስም አምናችሁኝ ሰብስክራይብ እንድታደርጉ አደራላለሁ መስዑድ ዝግጁ? ጫፍር አንዱ አንፈሪ አንድ መቶ ስምንት አረ እንኳን ደስ ያለሽ ስምሽን ንገሪን የዩቲዩብሽን ስም ንገሪን ማክዳ ባላለሁ እኛ ዩቲዩብ ይባላል የዩቲዩብ ስም አሁን ላይ ያሉትን ብዙ ኔጌቲቭ ነገሮችን የሚያፈርስ እኛው በእኛው እንድንድን የሚያደርግ የዩቲዩብ ቻናል ነው ታዲያ ከዚህ ሌላ ምን ሰብስክራይብ ይደረጋል በእናት ፋዚሌት እንዴ ነች ያቋም ለውጥ የለም የለም አራተው ከዛ ከዱባይ መጣን ነው ስንላት ምን እንዳልሽ ንገሪ ዶላር ዘክቱ ትመጣላችሁ ብር መውደድ የምታቆሙ በአኪም ተመርምራ ነው አይሻ እንዳረቻት እንዴ ድድራን ነበር እኔ ባልፈቅድ
እንዴት ለፎሽራ እና በ ለምን አሁን ምሷ እናቷን ጦራ ነው መታገበው لمن أكيم بيتوش ديش أستاش مرة مريني. باندت ياكي أمست شبر شل ما ثال سوست ياكي إنه سوست تونم كمل لسك أسرة أمست شبري نورال. بنعكر أصلاً يدون كتير من سرعتين يوتشن إن أنا إنش أمره سبونسر أدرغون ببزنس كلاس بإيكونومي كلاس يان دلاك كا دبي درس يا غواغوازن كدبي ممل لسن يا أفريقيا كوراتي هونو يثيوبيا يرمنغرنو كله بنام سجنا. በስካይላይት ሆቴል ውስጥ ያለ 300 ሰዎችን ባንዴ የሚይዝ በኢትዮጵያ ታሪካዊና ባህላዊ ቁሳቁሶች ያጌጠ ድንቅ ሬስቶራንት አለ ስሙ ምን ይባላል? ስካይላይት ስካይላይት ውስጥ ነው ያለው ልዩ ስም አለው ሬስቶራንቱ ምርጫ ሀ ኢትዮጵያ ሬስቶራንት ለ እርካታ ሬስቶራንት ሀመሩሃ ጣዕም ሬስቶራንት ሀ ያልተመለሰ በጣም ደስ ይላል ከናንተ መካከለ የመለሰ ሰው ካለ እና ጨበጭብለታል እሺ አይሰማም ጣዕም ሬስቶራንት ይባላል እና መሰግናለሁ እዛ ጋ ጃኖ ለብሰ ነው ያዩት በጣም ይገርም ነው አረና ከፊት በእናት ወዳጅ ከፊት አምጡ ወንበር ጨምራችሁ እንዴ አንበሳ የሆነ ወገሻ ተማሪ ነው አንበሳ ያልከው ጭራ ያለው መስዑድ የተለየ ልጅ ነው የሚገርም አቅም እግዚአብሔር የሰጠው ልጅ ነው የሚደርስበትን ብቻ እድሜ ሰጥቶ ለማየት ያብቃል የመጀመሪያ በረራውን ሲበር በቢዝነስ ክላስ ነው የበረረው ማለት ነው ኢትዮጵያ አየር መንገድ እና ማን አንተ ይዛኔኩ አልጋስተኛለሁ ብለ ወይኔ ምንትነው እኔ ኮንኝ እንደውም አልጋስተኛውል በረሃ ጓዴ ሚያረ በረሃ የተሰደርንበት ይወራል አልጋስተኛለሁ ብሎ ልጅቷ ጋር ምግብ አምጪልኝ ብሎ አልደወለም እኔ ወለ እያንዳንዱን እኮ አውቀዋለሁ እኮ ቢዝነስ ክላስ ውስጥ ያለውን ማቃታ እርሶ ብዙ ነገር ያውቃሉ አቶ ሸዶ ደስ ብሎናል በጣም እንዴ ይሄ ነገር ለካ አው አይ አሪፍ ነው አንተ አረበናት ምግብ አውሮፕላኑስ ቢዝነስ ክላስ ማለት ነው አምስት ጊዜ ነው የሚበላው አረ ኤሳክስ እኔ አራቴ ነው የበላሁት ታኝ ተማስረጃ አለኝ እኔ ቪዲዮውን አሳይልኝ በእናት ቻናል ራስ ልናቀርብ ነው እንዴ እኔ እኮ አልፈልግም ያቱ ነው 20 ምግብ ላምጣላሉ ዱባይ ላይ ነው ሙቀቱ ግን በስማ ማይ ግን ተመችቶኛል ያው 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 ሙቀት ተመቸ ሰው ምቾትን ይጠላል አይጠላም ሰው ምቾትን ይጠላል አይጠላም ዱባይ አው ወፍረት መጣለኝ ለምን ወፍራ አልመጣም ታዲያ አንተ ብኖር እዛ ብትኖር እ እዚህ ጋር የሶፋ ሳይበቃኝ ከደምበል አደባባይ ማለት ነው ወደ ባምቢስ ወረድ ስትሉ አድ ዌስት የሚባል በጣም ምርጥ ሆቴል አለ ያሏቸው የክፍል አይነቶች 6 ነው 6ቱንም አይነት ሩም እጠራለሁ ከዛ ደግሞ 6ቱንም ከጠራልኝ ከፋጤ ጋር ፔንታ ሃውሳቸው ላይ ጃኩዚ ያለው ደብል ቤድ ነው ቁርስና አራት ጨምሮ ፏፈሽ ትላለ ማለት ተማ ሁለት የሰርግና የስብሰባ አዳራሽ አላቸው ለደስ ሰርግ ሁሉ ነገር ያስተናግዳሉ ግን 6 አይነት ሩሞች አሏቸው ስታንዳርድ ሲንግል ዴሉክስ ጁኒየር ስዊት ኤግዚኪቲቭ ስዊት ትዊንና ፔንታ ሃውስ አልቻልኩትም አም ሶሪ ወደ ተመልካች ልሄድ ነው እንግዲህ የጥያቄ ወገሻ ዝግጁ ጀምር ስታንዳርድ እሺ ሲንግል እሺ ዴሉክስ እሺ ፔንታውስ ትዊን እሺ ጁኒየር እ በጨረሻው አስተካክሉ ትንሽ ጁኒየር ስዊት ጁኒየር ስዊት ታዩት ለማን ገደለው ባለቤት ካለ ከባለቤት ልጆች ካሉ ከልጆች ጋር እስከ አራት ሰው ሆናችሁ በአድዌስት ሆቴል ፔንታውስ እራትና ቁርስን ጨምሮ ጃኩዚ ያለው የራሱ ኪችን አለው ፏትላላችሁ ተጋብዛችኋል እና መሰለኝ ዱባይ ላይ ሌላው በጣም ብዙ ሰው ሲሄድ የሚጎበኘው ዱባይ ፍሬም ይባላል በጣም ከፍታ ላይ ያለ የመስታወት ህንጻ ነው እኔ ግን ያዘንኩል ቦታ የቱ እንደሆነ ገር ክላሳቡኔ ማታ እንዳትወድቅ ፈራው ገራልታ በጣም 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 በጣም
كن كبار نو بتاعهم يسفر رالا لكن جعنا سلون بوت على انت نس من النبر عكسو مال تلا عكسو مال تين بس اذا هو يو يسيرو هو يهو يك بعد هذا يلو كنم اذا هلا يلو يهو يو تقرأي انت نا تقول لكين فسي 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 بايل ندينا ميلت وانا واسوانات وانا واسوانات تستي بايل انت نش عتل ما ببهالو زي ما مفلقن ونونيا ሁለተኛ ጥያቄ አሁን 5000 ብር አለ በጣም ሬስቶራንት ጣማቸው ጣት የሚያስቆረጥም መጠናቸው አጥግቦ የሚተርፍ ምርጥ ባህላዊ ምግቦችና መጠጦች ከቀረቡ በኋላ ባህላዊ የመዝናኛ ዝግጅቶች ደግሞ መድረኩን ያደምቁታል እነዚህ የመዝናኛ ዝግጅቶች መቼ መቼ ነው የሚቀርቡት ሐሙስ አልተመለሰም ከሰኞና ከእሮብ በስተቀር ሁሉንም ቀን ይቀርባል አልተመለሰም ዱባይ ግን ለምን ነው ዱባይ ራስዎ የተባለችው ሰላም ታምር ነው የሚያምር ማለት ነው ዱባይ ማለት ለምን እንደሆነ ለንገረ ዱባይ ካፌ ያለችው ሆቴል ውስጥ እንትን የኛን እንትኖች ምናምን ድስቆች ምናምን አይታ ለምሳሌ እዚህ ቤት ብትገባና ውስጡን ብታየው ትደነቃለህ ከኛ ነው ተሰረው ግን ድሮ አብታም ነበርች እንዴ ዱባይ ጭስታ አሁን ደሞ ዲታ እኔ ግን ዱባይ ማለት ነው እንዴት እንደዚህ እንደተመቸች አልገባኝም እዚህ ቆ አስፋልት የለ አስፋልት የለም እዚህ ቃለ ውስጥ ለውስጥ እና ግን ቆ የፈለገ ውስጥ ብገባ ጭቃ ታገኝ እሺ ኢትዮጵያ ውስጥ ግን እንዴ ነው ገበያ ሄደ ታቃለ ወይ ነው መርካቱ ወይ ነው እኔ አረለው ነው ያሰርኩ መርካቱ እዛ ግን ዱባይ በትክክል እምትፈልገው ነገር ዱባይ ሞል ነው ያለው መርካቱ ነው ያለው ላንተ ዱባይ ቆጮ አለ ዱባይ ሞል ቆጮ ምን ያረጋልኛል እንዴ ቡላ አለ የድሮ ነገር ባሁን ግዜ ታነሳለ አሁን ከክ ባንድ ድራህ መከራችንን አላየንም ርቦ አሁን አንተ ሰው ሁሉ የሚወድ ባገሬ ነው ዱባይ ላይ አንድ ሰው ዞር ብሎ አይቷል ሀ ይወዱኛልኩ በቋንቋ ሰላማን ንግባባ ነው እንጂ ከዱባይና ከመርካቶ ብዙ አድናቂ ያገኘው የት ነው በቃል አንግባባ መርካቶ ጫፍል 16 የዩቲዩብ ስም ምንድን ነው? እማርት ዩብ ነው የሚለው እናትም ስለሆንኩ የኛ ኢትዮጵያ እናት ጠንካራ ናቸው ስለ ጥንካሬያቸው የሚያወራ ነው እማርት ዩብን ሰብስክራይብ ያደርጉ አሁንም በአድዌስት ሆቴል ከፋጤ ጋር መንፈላሰስ ከፈለክ አንድ ድላል ልጠይቅ ሰለሞን ድራዲስ ይባላል ከሚያስቀይም ድህነት ተነስተው ዛሬ የደረሰበትን ደረጃ ስናይ ላስቲክ ሰፍቶ የተማረበትን እርፍ ጨብጦ ያረሰበትን ትክክለኛውን ቦታ በአካል ሄደን አይተናል ያሰሩትን ሰዎች ያስተማሩትን መምሮች ፈልገን አዋርተናል ሊስትሮ ሆኖ ጫማ ከተረገበት የጀበና ቡና ፍልቶ ከሸጠበት ጓዳ ጎርጓዳውን በአደባባይ አጣርተን በልጅነቱ የሚያውቁትን ሰዎች ምስክርነት እስክንሰማ ድረስ እሱ የነገረንን ታሪክ ለማመን ተቸግረን ነበር በመጨረሻ ግን ሁሉም እውነት መሆኑን አረጋግጠን የሰራ ነው የህይወት ታሪኩ 2.1 ሚሊዮን ሰዎች አይተውታል እናንተም ይዩት ሊንኩ እዚህ ስር ተቀምጧል ዛሬ ከ50 በላይ ሰራተኞችን የሚያስተዳድረው ድራዲስ አልሚኒየም ከሚከተሉት ስራዎች ውስጥ የቱን ነው በጥራትና በብቃት እየሰራ በራሱ ትራንስፖርት ደንበኞቹ ድረስ የሚያደርሰው ምርጫውስ መልሱ ከሌለ መጨመር ትችላለህ ሀ የአልሙኒየም ዊንዶ ዶር ለ የአልሙኒየም ፓርቲሽን ሃመሩሃ ካርቴን ዎል መ የአልሙኒየም ክላዲንግ ሰ ስካይላይት ረ ሃንድሪል እና ጋርድሪል እንዲሁ እንደገና ሰ ፍሬምለስ ቴምፐርድ ግላስ ሸ መልሱ የለም ሸ ወይኔ መስዱ የተበላ አልተመለሰም ከናንተ መካከር
እሺ ሁሉም መልስ ነው ሁሉም መልስ ነው ፓትከከል ታማልሷል ያስ እንዶም ባይነ በታዩ የበለጠ ኢንስፓየር ትሆናለህ ለምን አይተነዋል መጣው መስሉኝ እንግዲህ ይኸውልህ ከላይ ማለት ነው 100 ሊትር ውሃ አለ ከዛ እዚህ ጋር ያፈስና ልጁ ማለት ነው ያንተን ጫማውን መጥረግ ከፈለገ ውሃ ሳይባክንበት አሁን እዚህ ጋር መስሉኝ ይኸውልህ አሁን ለምሳሌ ሊስትሮ ማለት ነው እቃ መሸጥ ቢፈልግ የጫማ ቀለም ምናምን መሸጥ ቢፈልግ ይኸው እዚች ውስጥ ያስገባና 3 ሮ አለ በዚህ ይሸጣል ማለት ነው ሌላ ደግሞ እዚህ ጋር ውሃ እንዳይባክንበት ይሄንን አሁን እንደዚህ ከፈትና ከዛ ደግሞ ይሄንን ወደ መሬት አፈሳለሁ ማለት ነው ያው ሰፈር እንዳናቆሽሽ ምናምን ደግሞ ከስር ተቀብሎ ደግሞ ቆሻሻ ውስጥ ይከታል ማለት ነው ሌላ ሳላሳይሽ ደግሞ እዚህ ውስጥ ደግሞ ይሄኛው ደግሞ ስቶር ነው የሊስትሮ ስቶር ነው ይሄ የተቀመጥኩበት አሁን እዚህ ጋር ደግሞ ጫማ መሸጥ ከፈለገ ሊስትሮ ልጅ ማለት ነው እዚህ ጋር ደርድሮ ወደ ውጭ የሚታይለታል ወደዚህ የሚታይለታል አሁን ደግሞ እዚህ ላይ ደግሞ ምንግርህ ነገር ማለት ነው ዲግሪ ኑሮት ትልልቅ ዶክተር የሆኑ ሰዎች ምናምን ራይድ ይሰራሉ ግን ሊስትሮ ማደግ ይችላል ስለዚህ ሊስትሮአቸውን አሁን ለምሳሌ እቺ ቤት ገዝተው ቁጭ ብለው የሆነ ሆቴል ላይ 18 ሰዓት የሚሰራበት ሆቴል አለ 24 ሰዓት የሚሰሩ ሆቴሎች አሉ እዛ ጋር ትልልቅ ሰው ነው የሚመጣውና እዛች ጋር እቺን ቁጭ አርገው ስራ እንዲሰሩ ታስቦ ክሬት የተደረገ ሐሳብ ሊስትሮነት ሳራሳ ሊስትሮነትን በጣም ለማዘመን እየሞከርኩ ነው ማለት እዚህ ላይ ሌላ ያለው ነገር ደግሞ እዚህ ላይ የሚሰራው ሰው ቤቱ መሄድ ካልፈለገ ማለት ነው እዚህ ጋር አልጋሉ በዚህ በኩልና በዚህ ደግሞ ማስተዋቂያ አክራይቱ እንዲጠቀም ብለን ያዘጋጀንለት ቦታ አለ Thank you so much Mr. አንድ ቀን ወደ አዲስ አበባ ስንመጣ የሆነ ትራፊክ አስቆምብችና እሺ ከዛ አይላፈዋል የኢትዮጵያ ትራፊኮች ኢትዮጵያ ውስጥ ኢትዮጵያን አገልግሏል ብለው ለሚያስቡት ሰው ያላቸው ፍቅርና ክብር እጅግ በጣም ይገርም ነው ድሮን በኢትዮጵያ ውስጥ በተለያየ ዘርፍ ካገለገሉ ሰዎች ጋር ሲሄድ ሰላምታ ሰጥተው አክብረው ተጫውተው ስቀው ሲሸኙ እቀና ነበር አሁን እኔ የዛ አድል ተጠቃሚ ሆኛለሁ በጣም እግዚአብሔር ያክብርልኝ ወውነት እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ እንኳን አደረሳችሁ ትራፊኮች እሺ አሁን አንተ ዱባይ ሞል ሁሉም ነገር አለ ብላል አለ ሀቢቢ come to dubai ዱባይ ሞል ውስጥ ማለት ነው አንዋር መስጊድና ቅዱስ ራጎ ይላል የለም አሁንኛ ለመስጊድ አላራንም ሰላንተን ቆን ያራ ሰለቃ አናት ጽዳት ግን ማን እንደ ኢትዮጵያ ምን ነው አንተ ውስ ባላ ዱባይ ግን ቆይ እቃ ማስቀመጫ ላይ እቃ ማስቀመጫ ላይ ካልከተት ትታሰራለ የስንት ሰው ማርክ ቆርጬ ይችላል አሁን? እሺ ሰዎቹ ለኔ ካሽቃበጡ ለአንተ እንደባሽቃበጡ ብለ ማርክ እንዳቀንስ እንደዛ ብሎ ሙደለም እንደዛ አይነ ሙደለም እክስ ባካላል ማለት እኔ ያደረከርጥኩ እንደዚህ ስትደምት አለ ሲጀመር ልንገር ስፖርት ምናምን ጠቅጠቅ አርጌ 6 ፓኬ ሰኪክ ሆኗል ጡንቻዬ ምናምን እንዲቀርጽ ምናምን ውድድር ጀምሬያል አይ ጡንቼ እኔ ሰው እንዳይብ ብላኛች እናቴ በጣም እያደገ ስለሆነ ሰው ያስደነግጣል ብላኛች ተጣጃለኝ የሆነት ነው ሶ ሶ አራሶ ማይ ኔም ኢዝ ነ ስነ ስርዓት ያዝ ዱባይ ደግሞ ዶልፊናሪ የሚባል ቦታ ሄደን ነበር ሀረር ደግሞ ያው ጅቦቹ ጋር ወሰድኩት ማለት ነው እሸቱ ፈርቶ ነበር ዶክያ የታሰረው ሲመጣ እንደውም ጫላ ሲመጣ እንዲያ ከነኔ ወከትካ ነበር አትፈያሉ መጣቀዛ አይ መጣቀዛ አይ እነቱን ማውራት ነው አይኔ አይኔ ውስጥ እንትን ብሎ ያ አዲስ አበባ ልጅ ሊሰክስ ማስረጃ አለ እኮ በስልክ እኔ አልፈራውም የሀረር ዘፈን አለኝ የሀረር
ድንቡሼ ገላ የጉድ እንዳይፈላ ይወድሻል ልቤ አጋራጃላ ይራበኝም ማልን ባልበላም ግደለኝ ባልበላም ግደለኝ ውሃ ውሃ ማልን ባልጠጣም ግደለኝ ባልጠጣም ግደለኝ አንቺን ካገኘውኝ የውስጤን ማቤት የውስጤን ማቤት ዘፈኖች ከድሜ በላይ ናቸው ይያሉ አምና ከድሜ በላይ ነው እሺ ምን ልበል እሺ ወርዬ አይደለም አኩኩሉ አው ስንት አመት ነው አንተ 7 አይደል 77 በተሮ ደስ ይለኛል ማሽሪ ባንተ እድሜ አሁን ቆይኔ ልጆች ካለ እ ምን ነው ያበጠ ሙንዱ ነው አጥዋቂን በር ከፍተሽ አትታፈኝ አረ መውለጃው አደርሳ ዛሬ እናታስልዳ ወንድ ነው የሁለተኛ ዙር የወጌሻ ተማሪዎች እንግዲህ የመጨረሻው ተሸላሚ ሶስተኛው እሺ መስዑድ ያወጣው ነው እስቲ 112 112 እንዴ ካላየን አናምነው ካላየን አናምነው እሚገርም ነው ማን ነው ስምሽ ዩቲዩብሽ ምን ይላል ስሜ ህይወት ነው የዩቲዩብም ስም ህይወት ነው በነገራችን ላይ በጣም ይገርመው አንድ እዚ አሳይመንት የለቀኩት ቪዲዮ ያትክልት ተራ የፒካፕ ሹፌር ሆና የሚገርም ቪዲዮ ሰርታለች እና በ6 ሰብስክራይብ ነው የፖስተትኩት ስንት ሰው አየው 14000 ምናምን ሰብስክራይብ አድርጉ ግቡና አዩት ቪዲዮውን የሚገርም ነው እና መሰግናለሁ ያዝ ክፍት የስራ ቦታ ማስታወቂያ ስራው ጠቋሚ እድሜ 5 አመትና ከዛ በታች ተፈላጊ ልዩ ችሎታ ልዩ ተግባቦት ተሰጦና አቅም ያለው ህፃን አሁን ባለበት አካባቢ ታዋቂና ተወዳጅ ሆነ በልዩ ልዩ ስፍራ ተሰጦን የሚያቀርብ ህፃን መሆን አለበት ደሞዝ ህፃኑ ተመርጦ እጹብ ድንቅ ልጆች ላይ ከቀረበ ጠቋሚው በአንድ ህፃን 10000 ብርና የሰርፕራይዝ ሽልማት ይሽልማል ህፃኑን በመቅረቡ ብቻ ለወላጆቹ የ10000 ብር ሽልማት ያስገኛል ነገር ግን ቪዲዮው ከ19 ሰዓት በታች 1 ሚሊዮን እይታ ካገኘና በመስዑድ ነስሩ የተያዘውን ሪከርድ ከሰበረ ወላጆቹ የ100000 ብር ሽልማት ተሸላሚ ሆናሉ ተወዳዳሪዎች በአካባቢያችሁ ተሰጥኦ ወጥቶ ለዓለም መትረፍ ያለበት ህፃን ካለ ለመጠቆም ብቻ ዘወትር ከማክሰኞ እስከ ሐሙስ ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት በ0907-111-51 ፈጥኖ መደወልና ቦታ መያዝ ብቻ ነው የሚጠበቅባችሁ ከሀገር ውጭ ላላችሁ እዚህ ቪዲዮ ስር በተቀመጠው ሊንክ ጥቆማችሁን ጻፉልን ጠቁሙና የአንድን ህፃን ህይወት ቀይሩ እናንተም ስራ ያዙ ፏበሉ ቀደም ስለ አረብ ሀገር አውርተናል ኢትዮጵያ ኳስ ተጫዋች የላት ሜዳ የላት ላፍቶ መና ወይ ተኮላ ግን ችሎታ ያላቸው ልጆች ስለሌሉ ነው ኢትዮጵያ ግርኩ እኔ ያለው እኔ ስጋባ ወይኔ ግብጽ ላይ መከተል ወጤ የሚጥሩ የሚለፉ የሌሉ ይመስላል የኔ ነኝ አልኳስ የሚችላል ለኢትዮጵያ ውስጥ ቁም ነገሩ ስናወራ ከትልልቅ ሰዎች ቀን ከሌሊት የሚለፉ የሚጥሩ ኳስ ተጫዋቾች የሉ እኔ እኮ ትልቅ ሰው አጥፋለሁ እኔ አሁን አዲስ አበባ የተሰራው ሜዳ እዛውስ ገብቼ መጫወት እችላለሁ እንግዲህ እግዚአብሔር ያቀር ወደ ተፈጥሮ ሀብታችን እንመለስና መስዑድ ኢትዮጵያ በእነዚህ ሁሉ ህንጻዎቿ በእነዚህ ሁሉ ተፈጥሮ ሀብቶቿ እስካሁን ያላደገችው ለምንድን ነው ህንጻ ጭቃ ቤት አሁን ከፎቅ አይበልጥም ብዛቱ አፈር ሀብት ነው ሀብት አይደለም ነው አይደለም አፈሩን ትልሳለህ አብቅዬ እየበላበታለሁ ዛሬ በዚህ ዝግጅት መጨረሻ አንድ ጥያቄ ትጠየቃለህ ሁሉም ያውቃል ፋጤም ያያየች ነው ላይቭ መልስህን እንግዲህ ሁላችንም በጉጉት እንጠብቃለን እሱን አሁን አላነሳው ሾው ለመስራት ኪንግ ሳይዝ ብሎግ ብለን ስራ ጀምረናል ብዙዎች እየተመዘገባችሁ ነው በዚህ ስር በመታየው ኢሜል አሁንም ቅልጥፍ ያለ የፈረንጅ እንግሊዝኛ የምታወሩ ኢትዮጵያ አንድ ተመዘገቡ አደራ እንላለን አሁንም 5000 ብር አለ እዚህ ላይ አግዛሃለሁ ፍንጭ ሰጣሃለሁ እዛው ጣም ሬስቶራንት ነኝ ጣሙ ስለተመቸኝ አልወጣውም አንድ ሰው በስካይላይት ውስጥ ወደሚገኘው ጣም ሬስቶራንት ከመመገብ ውጪ በሌላ በምን ምክንያት ሊመጣ ይችላል ለሰርክ ለሰርክ yes yes አሁን ሁላችንም በጉጉት የምንጠብቃት የመጨረሻው አቅጽበት ላይ ደርሰናል
እዚህ ቅጽበት ላይ መስዑድ የሚወስነው ውሳኔ ምን እንደሆነ ለማወቅ ሁላችንም ጓጉተናል። የዛሬው ምርጥ ኦዲየንስ ቴዎድሮስ ብርሃኑ። የዩቲዩብ ስም እንግዳው ቲዩብ ይባላል። ምን ላይ ነው የምትሰራው? የተቸገሩት ጋር፣ የታመሙት ጋር፣ የኛን ድጋፍ የሚፈልጉት ጋር እንግዳ የሆነን እየተገኘን የነሱን ችግር እንካፈላለን። እንግዳው ቲዩብ እኔ እንግዳው ቲዩብ። እንግዲህ ወጌሻ ስንል ምን ማለት እንደሆነ ትርጉሙ ፍሬያችን ነው። ፍሬዎቻችን የእውነት ወጌሻው ነውልናል። የተሰበረ የሚጠግኑ፣ የወለቀውን የሚያስገቡ፣ ለኢትዮጵያ መፍትሄ የሚሆኑ ድንቅ ልጆች ናቸው። ሁሉም ዩቲዩባቸው ሲወጣ ታዩታላችሁ፣ ይደርሳችኋል። ሰብስክራይብ ስላደረጋችሁ ከልብ እናመሰግናለን። አሁን ይሄንን ሽልማት ያለምንም ቅድመ ሁኔታ ነው የምትወስደው። ከዚህ ሽልማት በፊት ግን አንድ ጥያቄ ጠይቃለሁ፣ ተዘጋጅ። መስዑድ፣ ባለ አንድ መኝታ አፓርታማ ዱባይ ላይ ተመቻችቶልህ ዱባይ ብትኖር ይሻልሃል ወይስ ከእናትህ ጋር ኢትዮጵያ ውስጥ ቀሪ ህይወትህን ብትኖር ይሻልሃል? ኢትዮጵያ። ዱባይ ኢትዮጵያ ትበልጣለች። ኢትዮጵያ በዚህ መሰረት የአምስት ዓመት የትምህርት ቤት ክፍያህንና 50 ሺህ ብር አሁን ትሸልማለህ። እንኳን ደስ ያለህ። እስከዛው ሰርፕራይዝ አለ መስዑድ። በጣም የምትወደው ነገር ነው ሽልማቱ። የአፍሪካ ኩራት ነው መቼም። እኛ እንደውም በቅጡ አልተረዳነውም ብዬ ነው የማስበው እንጂ የኢትዮጵያ አየር መንገድ ለዓለምም ለአፍሪካም ለኢትዮጵያም እጅግ እጅግ ባለውለታ ነው። ብዙ ብዙ የተከበሩ ባለሙያዎችን አፍርቷል። እንደ ሀገር ትልቅ ተቋም ነው፣ የብዙዎች ተስፋ ነው። ኢትዮጵያ አየር መንገድ እንግዲህ ምኞትህን ያውቃል ራሱ የተመኘው። ይህንን አሁን እንዴት ነው ገጠማው? ኢንጂነሪንግ ኢንጂነሮች ያስፈልጉናል። ራሱ የኢትዮጵያ አየር መንገድ በአቪዬሽን አካዳሚ ያስተማራቸው ኢንጂነሮች ይምጡ እንዴ! ይኸው ድንቅ አውሮፕላን። አሁን ከወንድሜ ጋር ቁጭ በል እስኪ። ብራቮ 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 ብራቮ። ሄለን ብራይዳል ዞን በሽሮ ሜዳ በ22ና በቦሌ አለምነሽ ፕላዛ አንደኛ ፎቅ ላይ እንዲህ አይነት ውብ ዘመናዊና ባህላዊ አልባሳቶች ለገበያ ከቀረቡ ለኪራይ ከተሰናዱ ሰንበት በት ብለዋል። የእናንተ ምርጫ ኑና ወሰዱ። ሄለን ብራይዳል እንደተለመደው በልዩ ፍቅርና ትህትና ተጠብቃችኋለች። ለምትጋቡ ሄለን ብራይዳል ግቡ። እናመሰግናለን። ፋጤ ነስሮን በክብር ወደዚህ እንጋብዛለን። ፋጤ፣ በእውነት በዚህ ፕሮሰስ ውስጥ ይሄንን ቪዲዮ ለመስራት የፈጀብን ጊዜ ከስድስት ወር በላይ ነው። ለመስዑድ ኢትዮጵያን ለማሳወቅ በሱ ውስጥ ላሉ ብዙ ህጻናት ኢትዮጵያን እንዲያዩ ከስድስት ወር በላይ ቀረጻ ፈጅቶብናል። በዚህ ጊዜ ውስጥ ፋጤ ከይርጋ ጨፌ ድረስ እየተመላለሰች እሱን ይዛ ላበረከተችው ፍጹም ቅንና ፍቅር የተሞላበት አስተዋጽኦ በኢትዮጵያ ህዝብ ስም አመስግኑልኝ። በእውነት የመጀመሪያው እንግዲህ የ50 ሺህ ብር ሽልማት ነው። ወይዘሮ ሊሻነች የምታበረክተው ተቀበይባት። እናመሰግናለን። ሁለተኛው ደግሞ የመስዑድ ነስሮ የአምስት ዓመት የትምህርት ቤት ክፍያ ነው። ባለበት ትምህርት ቤት እጹብ ድንቅ ልጆች በሚለው ፕሮግራማችን እጅግ የተደበቀ ተሰጥኦ ያላቸው ልጆች ማውጣት እንፈልጋለን። እስካሁን ድረስ ወላጆች ልጆቻቸውን እያስመዘገቡ ድንቅ ልጆች ላይ ሲያስቀርቡ ቆይተዋል። ከዚህ በኋላ ወላጆች ልጆቻቸውን ማስመዝገብ አይችሉም። ሕፃናት እንዴት ነው መመዝገብ የሚችሉት? በጥቆማ ነው። የፈለጋችሁትን በሰፈራችሁ በመንደራችሁ ያለ የእውነት አቅም አለው የምትሉትን ሕፃን ትጠቁሙና ልጁ የመጀመሪያውን ውድድር አልፎ ኦዲሽን ተደርጎ እዚህ ፕሮግራም ላይ ከቀረበ ጠቋሚው ልጁ በመቀረጹ ብቻ የ10 ሺህ ብር ሽልማትና ተጨማሪ የሰርፕራይዝ ሽልማት ያገኛል።
ህፃኑ ደግሞ ድንቅ ልጆች ላይ በመቀረቡ ብቻ የ10 ሺህ ብር ሽልማት ያገኝና በ19 ሰዓት ከ1 ሚሊዮን በላይ ከታየ የ100 ሺህ ብር ሽልማት ያገኛል። ስለዚህ ስራ የለኝም ለምትሉ ሁሉ እነሆ ስራ ጀምረናል። ከልብ እናመሰግናለን።